የተከበራችሁ እና የተወደዳችሁ አድማጭ ተመልካቾቻችን እንደምን ሰነበታችሁ? ዛሬ የሙከራ ዜና ይዤላችሁ ቀርብ ያለውኝ። በመጀመሪያ አርዕስተ ዜናው የትግራይን ለመገንጠል የፌዴራል መንግስት ብዙ ትግል አድርጓል ተባለ። ጠቅላይ ሚኒስትር አብይ አህመድ ማንኛውም ባለስልጣን ከእርሱ ፍቃድ ውጪ ከውጭ አገራት ጋር እንዳይገናኙ አስጠነቀቁ። አዲሱ የሶማሊያ ፕሬዝዳንት አልመለሱም ተባለ። በአማራ ክልል ከባድ ተቃውሞ ተነሳ። ዜናውም በዝርዝር አቀርብላችኋለሁ። የትግራይን ለመገንጠል የፌዴራል መንግስት ብዙ ትግል አድርጓል ተባለ። ምክንያቱም በትግራይ ላይ ተከፍቶ የነበረው ጦርነት እንዲሁም የሰብአዊ እርዳታ እንዳይደርስ ሲደረግ መሰንበቱ፣ ከዚያም የክብርት ከንቲባዋ ወይዘሮ አዳነች አቤቤ አገር መሆን ከፈለጉ መሆን ይችላሉ የሚለው ንግግር እንደ ምሳሌ ሊነሳ ይችላል። ከዚሁ በተያያዘ የትግራይ ክልል የራሷን ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዛሬው ዕለት አቋቁማለች። ቤተ ክርስቲያኗ ትግርኛ ቋንቋን ብቻ ለመጠቀም መወሰኗ ተሰምቷል። ጠቅላይ ሚኒስትር አብይ አህመድ በማንኛውም ባለስልጣን ከውጭ አገራት ጋር ያለሱ ፍቃድ እንዳይገናኙ አስጠንቅቋል። ይህ ትዕዛዝ ደግሞ ለአቶ ደመቀ መኮንን ከኤርትራ ጋር ላላቸው ግንኙነት እና ለየሶማሊያው ሙስጠፌ ከጅቡቲ ጋር ያላቸውን ግንኙነት ከባድ ያደርገዋል። አዲሱ የሶማሊያ ፕሬዝዳንት ለጅቡቲ እና ለኬንያ ያመሰግናለሁ መልሱን ሲመልስ ለኢትዮጵያ ጠቅላይ ሚኒስትር አልመለሰላቸውም ተባለ። ምክንያቱ አልታወቀም። በአማራ ክልል ተቃውሞ በከባድ ሁኔታ ተካሂዷል። የተቃውሞ መንስኤ ደግሞ የጀኔራል ተፈራ ማሞ መታሰር ሲሆን መንግስት እኔ ጋ ነው ቢልም የት እንደገባ አልታወቀም ተብሏል። ለዛሬው የያዝነው ዜና ይህን ይመስላል። ስላተመለከታችሁን ስላዳመጣችሁን ምስጋናችን የላቀ ነው። በሌላ ዜና እስከምንገናኝ ቸርን ሰንብት።